عليكم ورحمة الله وبركاته. ودي شناني ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። እንግዲህ የቶቻችን እቃ ደግሞ ክፍል ሁለት ይዤላችሁ ቀርብ ያለው ማለት ነው። ሌላው የዛ ሳህን ቅድም ያላሳየኋችሁ የዚህ ባለ ክዳን ሳህን ጠቀም እንትን አለው። ይሄ ማቅረቢያ የውሃ የሻይ ምናምን ጠቀም አለ። ሶስት በጣም ድንደና ነው። በጣም ከምላችሁ በላይ ድንደና ነው። የዚህ አጠቃሚው ነው ሺህ 100 ብር ማለት ነው። ሌላው ደግሞ እዚህ የሻይ ብርጭቆ ገዝቼላታለሁ 6 ሀባ አንድ ደርዘን 12 ሀባ ማለት ነው። ባለ ሰርቪስ ናቸው። በጣም ነው የሚያምሩት። እንዲሁም ሁልጊዜ የምትጠቀምበት ደግሞ ገዝቼላታለሁ። ይህን የሚሾርባ እቃ ገዝቼላታለሁ። እንግዲህ ይህን የሚወጥ እቃ እንደተለመደው ገዝቻለሁ ማለት ነው። ይቺ በራጅ 1.5 በራጅ ናት። በጣም ቆንጆ ነች ማለት ነው። እቺ ደግሞ 550 ብር ናት። ከዛ ይሄ ከለር መክተፊያም አለ። ሁል ጊዜ የምትጠቀምበት የሻይ ብርጭቆችን ገዝቼላታለሁ ለቤቷ ማለት ነው፣ ምን ጊዜም እንድትጠቀምበት። ከዛ ደግሞ ይሄ ቅድም ያሳየኋችሁ እንደዚህ ነው ስዕሉ። ይሄንን እንግዲህ ሲመጣ ምናምን ገዝቼላታለሁ። ይህንም የሻይ ፊንጃል 800 ብር ነው፣ አንድ ደርዘን ነው። ይህን ገዝቼዋለሁ፣ ያው የሚፈልግ ካለ ማለት ነው። እንደዚሁም ጭልፋ ገዝቻለሁ፣ ጭልፋ አንድ ደርዘን ገዝቻለሁ። ያው ይህ የዚህ ዋጋ 70 ብር ነው፣ ጭልፋ ማለት ነው። ኒኬል ገዝቻለሁ። ኒኬሉ ደግሞ አንድ ሀባ በ60 ብር ነው። ያው አይ በጣም ዝም ብሎ ነው። ይሄ በጣም ውድ ሆኖ ጆኩ ደግሞ ይሄ አሁን ላይ 350 የሚሸጠው 350 ብር ነው የሚሸጠው። ይሄ ደግሞ ለእናቶች ስጦታ ሲባል ግዛዝ ምናምን ከሚበዛ እንዲህ አይነት ነገር ይሻላቸዋል ማለት ነው። ምክንያቱም ሁሉም ነገር እቃው እንደ ቤቱ ይወሰናል ማለት ነው። ሌላው የውሃ ማሞቂያ ይህን የውሃ ማሞቂያ ማለት ነው። ይሄ ደረጃ አለው፣ ሰቨን ስታር፣ ላይን ስታር እንዲሁም ደግሞ ይሄ አለ እስከ አፍራ ነው ደግሞ ይሄ የሚባለው እስከ 1800 ብር ድረስ የሚሸጥ አለ። ላይን ያን ሰቨን ስታር የሚባለው 900 ብር የሚሸጥ አለ። ለጊዜ ይሄኔ 200 ብር የሚሸጠውን ገዝቼላታለሁ ማለት ነው። የሽንኩርት መክተፊያም ገዝቼላታለሁ በካህራባ የሚሰራ ማለት ነው። እና በጣም ሀባይቢ ያው ስለሚያደክም ነው ይቅርታ፣ እንደንዲ ነገሮችንም አልፈው ማለት ነው። ሌላው ይህ የልብስ ሰላ አለ። የልብስ ሰላ በነገራችን ላይ ደረጃ አላቸው። ይህ እንግዲህ 350 ብር የሚሸጠውን ሰላ ነው የገዛሁላት። ለምን ልጅቷ ገና እንግዲህ ሸባብ ወጣት ናት፣ ገና ብዙ ቤተሰብ አልመሰረተችም። ስለዚህ የበቂያቸው ነው ብዬ በማሰብ 450 የሚሸጠውን አልገዛሁላትም። ይህን 350ውን ገዝቼላታለሁ። እንዲሁም ትሪ ይህን ትሪ ገዝቻለሁ እስከነጠቀሙ ማለት ነው። ከዛ እነዚህ ዲያንቴሎች አሉ፣ የቁርጥ ናቸው። ማቅረቢያ በጣም አሪፍ አሪፍ ናቸው። መሻለ እዚህም ገዝቻለሁ። ይህ በነገራችን ላይ የሽንኩርት ሰላ ማለት ነው ደረጃ አለው። ይህ አሁን ተለቅ ያለ ሆኖ ባለ አራት ነው። 1 2 3 4 ትንሽ ባለ ሶስቶቿ በጣም ትናንሽ ናቸው። እነዛ ለሽንኩርት ምናምን ሳይሆን አላዲት ሻወር ቤት ለሻምፖ ምናምን ነገር ሳሙና ብናስቀምጥበት የተመረጠ ነው እንጂ ለሽንኩርት ይህን ብንገዛ ይሻላል። አሁን ላይ ዋጋው ይሄ 550 ነው። 550 600 ብር እንሸጣለን። ያው እንደ ሁኔታው እንግዲህ ይህንና ሌሎችንም ብዙ ነገሮችን እየቀርብ ያለው ይሄ ደግሞ የሽንኩርት መክተፊያ ከለር ነው። ይሄ የመጀመሪያው የሚሸጠው 350 ነው። ይሄ 300 ብር፣ ታችኛው መካከለኛው 200 ብር፣ እንደዚህ እያለ ይቀጥላል ማለት ነው። ጀምላ ለሚገዛ ደግሞ አስተያየት ይደረጋል። እንግዲህ ይህን ይመስላል። ውድ የቻናል ቤተሰቦች እንግዲህ እቃ መግዛት ቀላል ነገር አይደለም። ሀቂቀትን በጣም ከባድ ነው፣ እቃ ሲገዛ ከባድ ነው። እንግዲህ እያላወቀ ለምንም ላይመስለው ይችላል። ስለዚህ እናንተ ተጠቃሚ ናችሁ ብዬ አስባለሁ። ምክንያቱም እርግጥ ብሩም ብዙ አልፍቶ ነው የሚመጣው ከእጃችሁ የሚገባው ብዙ ቢያለፋም ቢሆንም ደግሞ እቃ መግዛት ራሱ ሌላ ልፋት ነው።
ስለዚህ ብቻ አልሐምዱሊላህ እንዲህ አይነት ነገር ቀረጡ ይበዛብናል ብላችሁ እንዲሁም ደግሞ ለመግዛት አይመቻችልንም እዚሁ እናስገዛ ለምትሉ አህለን ሳህለን ዞሮ ዞሮ ታዘዥን። ይቺ የስኳር ዕቃ አላሳየኋችሁም ይመስለኛል። ቅመማ ቅመም ማስያዝ ትችላላችሁ፣ ለጨው ለቅመም ለምናምን በደርዘን ነው። ዞሮ ይቺ የዚች ዋጋ በፍሬ 130 ብር ናት። ይህንን ይመስላል። ሌላው ቅድም ይሄን የጥበብ ሳህን ያሳየኋችሁ አይመስለኝም። ይሄ የጥበብ ሳህን ከይሄኛው ሳህን በዋጋ ይለያያል። ይሄ 850 ብር ነው ዋጋው። ይለያያል። ለምን እንደሁ ባይገባኝም ይለያያል። የጥበቡና የዚህ ዋጋ አመጣጡ የተለያየ ነው። ስለዚህ ይህንን ይመስላላችኋለሁ። በጥበብ ሆኖ ባለ አምስት ሳህን ድርድር የጠየቃችሁኝ የለም። እዛም ከቦታው አዲስ አበባ ጠፍቷል ብለውናል ተብያለሁኝ። ይቅርታ ለጊዜው አላገኘሁም ማለት ነው። እንግዲህ ውድ የቻናል ቤተሰቦች በህን የዚህን ዋጋ ስነግራችሁ ፍጹም ግልጽነት በተሞላበት ነው። ከዚህ በላይ ደግሞ ከዚህ የተዋረደ ዋጋ ካገኛችሁ እንሻአለ ደስ ነው የሚለኝ። ሀቂቀተን እናንተ ተጠቃሚ ነገር የሚጠቅም ነገር ስታገኙ ደስ ነው እንጂ የሚለኝ እኔን እንደዚህ ሳይሉኝ የሚል ነገር ቅር አይለኝም። አብሽሩልኝ እና ከዚህ ይሄ የቅነሰ ይሄ ነገር አለ ከአንቺ ውድ ነው ካላችሁ ችግር የለውም ልላችሁ እወዳለሁ። እና ይህንን ይመስላል ያለው ነገር። እንግዲህ አበረታቱኝ። እዛ ቦታ ላይ የሚታያችሁ ሾካ እንዲሁም ማንኪያ በሁለት የሻሂና የምግብ ማንኪያ ገዝቼላታለሁ ማለት ነው ለእህታችን። በተቻለ መጠን ከሞላ ጎደል ጠለባታቸውን ለማሟላት ሞክሬያለሁ። እንግዲህ የሽንኩርት መክተፊዋም እንደምታዩት የብረትና የፕላስቲክ አለ ማለት ነው። የብረትና የማይካ ልላችሁ ነው፣ ፕላስቲክ ሳይሆን ማይካ ነገር እና ብረት አለ። ለጊዜው ነው የገዛሁላት ማይካውን ነው። እና ይህንን ይመስላል። እቺ የቆሎ ማቅረቢያም ሀቂቃ በጣም ነው የምታምረው፣ ቆንጆ ነች። ኢንሻላህ እንግዲህ በእኔ ምርጫ ከለሩንም ሁሉንም የገዛሁላት እንደዚሁ ነው። ይህንን ይመስላል። የስኳር ዕቃ ደግሞ በእንትን አለ የስኳር ዕቃ እንደዚህ በጣም ቆንጆ በግዛዝ ማለት ነው። የዚች ዋጋ 180 ብር ናት። በጣም ቆንጆ ናት። 160 ብር 160 ብር ናት። በጣም አሪፍ ነች። እና ዋጋቸው እንግዲህ ይህን ይመስላል። ትዝ ትዝ የሚለኝን የነገርኳችሁ ይመስለኛል። በተረፈ ደግሞ የሚፈልግ ሰው ካለ ወረቀቱን አይቼ ዋጋውን ትክክለኛውን የምነግራችሁ ነው የሚሆነው፣ ከሞላ ጎደል እንጂ ሁሉንም እንዲሁ በከፊል ደህና ነኝ ብዬ አስባለሁ ዋጋ ላይ። ይህንን ይመስላል እንግዲህ እንደ እቃው ጥራት ገንዘቡም ይለያያል እላችኋለሁ። የዛሬው ያስኩላችሁ ይህንን ይመስላል። ሰላም አሌይኩም ወራህመቱላሂ ወበረካቱ።